በስማአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን በያለንበት ቸርነቱና ምረቱ ሳይለየን ይህችን ቀን ዳግም ለንስሐ ሰጥቶ እንድናያት የፈቀደልን የይቅርታ ባለቤት ቸሩ መድኃን ያለም ክብርና ምስጋና ለርሱ ይሁን የሁላችን እናት የሁላችን መቤት ንጽተ ንጹሃን ቅድስተ ቅዱሳን ኣፍጣኒ ተረሬት አቁራሪ ተማት ድንግል ማርያም እናቱም በቃል ኪዳንዋ ከክፉ ሰውራናለችና ምልጀዋ እና ስሟ የከበረ የተመሰገነ የገነነ ይሁን እንደ እርሱ እንደ አምላካችን ፈቃድ አሁንም ለዛሬም በማህደረ ተዋህዶ ቀጣይ ሌላ አዲስ መልእክት ይዘንላችሁ ተመለስን ምንም እንኳ ይህን መራ ግብርም ልክ እንደ በፊቶቹ ሁሉ በስፋት ከዚህ ቀደም ያየ ነውም ቢሆን ለዛሬ ደግሞ እንዲሁ ሰብሰብ በባለ መልኩ ወደ እናንተ ከተለየ ምንጭ አግኝተን የምናደርሳችሁ መልእክት ነው ይኸውም የቅዱስ ቤተክርስቲያና ን ቅዱሳት ስዕላት መለያዎች ምን ምን ናቸው የሚለውን እኛም ከምንጠቀምበት ስዕል አንጻር በቤታችን በቅዱስ ቤተክርስቲያን ከምናየውም በተለያየ ቦታ ከምንመለከታቸው ቅዱሳት ስዕላት አንጻር ቤተክርስቲያናችን መለያ አድርጋ የያዘችው በስዕሎቹም ውስጥ ያሉት አንዳንድ ጉዳዮች ምን እንደሚያተኩሩ ላይ እንደሚያተኩሩና ምን ነገሮችን ማስተዋል እንደሚገባን የምንከታተልበትን ይህን መራግብራችንን ነው እንደ እግዚአብሔር ፈቃድ ለዛሬም ምንጭ ደናንተ የምናደርሰው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የራሷ የሆነ ስነ ጽሁፍ ዜማ ኪነ ህንፃ ወዘተ እንዳሏት ሁሉ የራሷ የሆነ የስነ ስዕል ጥበብ ከነ ስርአቱና ስነ መለያዎቹ አሏት እነዚህ መለያዎች ደግሞ ዘመናትን ተሻግረው ለእኛ የደረሱልን ሀብቶቻችን ናቸው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቅዱሳት ስዕላት መለያ ገጽታዎች አንደኛ የሰው ስዕል ላይ ያተኮሩ መሆናቸው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቅዱሳት ስዕላት በሰው ምስል ላይ ያተኮሩ መሆናቸው አንዱ ምለያቸው ነው ይህ ማለት ስዕላቱና በስዕላቱ ላይ የሚታየው የስዕል ቅንብር መሰረቱና ትኩረቱ በሰው ምስል ላይ ያተኮረ መሆኑ አንዱ መገለጫቸው ነው ሁለተኛ ትምህርት ሃይማኖትን የጠበቁ መሆናቸው የቤተ ክርስቲያን ስዕላት ልዩ ከሚያደርጓቸው ገጽታዎች መካከል አንዱ ትምህርት ሃይማኖትን ጠብቀው መሳላቸው ነው አላማቸው ወንጌልን ለማስተማር ስለሆነ ሰፊውን ትምህርት ሃይማኖት በስዕል የሚገልጡ ሆነው ሊሳሉ ይገባል ስርዓትን ያልጠበቁ ከሆኑ ግን ቤተ ክርስቲያን አትቀበላቸውም ለምሳሌ የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ ሲሳል መግነስ ፍቱልኝ መቃብር ክፈቱልኝ ማለቱን ለመግለጽ የተዘጋ መቃብር ይታያል በትንሣኤው ብርሃን አለምን የቀደሰ እርሱ ነውና ብርሃን ጨለማውን ሲያጠፋ እንዲያሳይ ተደርጎም ይሳላል ሆኖም ግን በአንዳንድ ስዕላት ላይ የምንመለከተው የተከፈተ መቃብር ወይም መላእክት የመቃብሩን ብር ለጌታችን ሲከፍቱለት የሚያሳይ ስዕል ነው ይህ ደግሞ በማቴዎስ ወንጌል ምዕራፍ 28 ላይ ከተጠቀሰው በተቃራኒ መልኩ ታሪኩን የሚያሳይ ስዕል ነው ምክንያቱም ጌታ የተነሳው መቃብሩን መላአኩ ለቅዱሳት ሴቶች ሳይከፍትላቸው ነው ከዚህ አንጻር ይህ አይነት አሳሳር ወይም ደግሞ ይህ አይነት ስዕል ማለትም የጌታ ትንሣኤን ጌታ በተከፈተ መቃብር ሲወጣ የሚያሳይ ስዕል ትምህርት ሃይማኖትን ስለሚያፋልስ ቤተ ክርስቲያን አትቀበለውም ሶስተኛው መልክ ነው አንደኛ በዚህ ውስጥ የምናየው መልክ በሚለው ስር የፊት መልክ በኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን ቀኖና መሰረት የቅዱሳት ስዕላት መልክና ቁመና ሲሳል ራሱን የቻለ ህግና ስርዓት አለው ቅዱሳት ስዕላት ሲሳሉ በጋሃዶ አለም የተለመደውን አይነት የአሳሳል ዘዴ አይከተሉም በተጨማሪም በምዕራቡ አለም የተለመደውን በህይወት የሚገኙ ሰዎችን እንደ አርያነት አይጠቀሙም ምክንያቱም የስዕላቱ አላማ መንፈሳዊነትን በጎላና በተረዳ መልኩ መግለጽ እንዲሁም ስዕላቱ ውክልና ወይም ሪሊጂየስ ሲምቦልስ እንጂ እውነተኛ መልካቸው እንዲ ነው ተብሎ ስለማይሳል ነው ቅዱሳን የሚከብሩት በነፍሳቸው ባገኙት ክብር እንጂ በስጋቸው ግዝፈትና ርቀት አይደለምና ከዚህም በተጨማሪ ጠይም ጥቁር ነጭ ቀይ ረጅም አጭር ወፍራም ወይም ቀጭን ወዘተ በሚል ላይም አያተኩሩም የቅዱሳን የፊት ገጽ ሲሳል ሙሉ ፊታቸው እየታየ ማለትም ሁለቱ አይኖቻቸው እየታየ ሰፊና ክብ ተደርጎ ይሳላል ሰፊና ክብ መደረጉ የፍጹምነት ምሳሌ አንድም መላ ህይወታቸው ለጸሎትና ለተመስጦ እንዳዋሉ ለመግለጽ ነው ትልቅ ክብና ሰፊ ተደርጎ መሳላቸው ለውክልና እንጂ ይህን ይመስላሉ ለማለት ግን አይደለም የመናፍቃና ያጋንንት ገጽ ሲሳል ደግሞ ግማሽ ገጽ ተደርጎ ይሳላል ይህም እምነተ ና ተጠራጣሪ መሆናቸውን ያመለክታል በዚሁ በመልክ ደግሞ ሌላ የምናየው የአይን አሳሳል ነው በኢትዮጵያ ኦርቶዶክሳዊ ተዋዶ ቤተክርስቲያን ቅዱሳት ስዕላት ላይ ከፍተኛ ትኩረት የሚሰጠውና በቤተክርስቲያኒቱ የስዕል መለያ የሆነው የአይን አሳሳል ነው አይን ሲሳልም ከሌላው የአካል ክፍል በተለየ መልኩ ጎላጎላ ተደርጎ ይሳላል ጎላጎላ ማለቱ ቅዱሳን ክፉውን ከደጉ ጨለማውን ከብርሃኑ ለይተው በተቀደሰ ጎዳና በፍጹም አስተዋይ ልቦና የተጓዙ መሆናቸውን ለማመልከት አንድም ስጋዩንና መንፈሳዊውን ረቂቁንና ግዙፉን አለም በግልጥ የማየት ጸጋ እንዲሁም ከሰው ልጆች ህሊናና አይምሮ በላይ የሆነውን ረቂቅ መለኮታዊ ምስጢር በስፋት የማወቅ አቅምና ጣእሙን የመረዳ ችሎታ ከእግዚአብሔር በልግስና እንደተሰጣቸው ያስረዳል ከዚህ በተጨማሪም የተመልካቹን ምእመን ልብ ለመሳብ ለመመሰጥ የመደመምን ስሜትና ፈሪያ እግዚአብሔርን ለመፍጠር ይጠቅማል አይኖቻቸው የሚያዩትም ወደ አንድ አቅጣጫ ብቻ ነው ይህም አንዲት መንግሥተ ሰማያትን በአይነ ህሊና በመመልከት ለክብር እንደበቁ ለማመልከት ነው ዳግመኛም አንዲት ርትዕት ሃይማኖት ወይም ደግሞ አንዲት ርትት ቢት ተዋህዶ ሃይማኖትን ሳይፈሩና ሳያፍሩ ያለ ጥርጥር ተቀብለውና መስክረው የኖሩ መሆናቸውን ያጠይቃል የተረዳች የቀናች ሃይማኖትን ጠብቀው ያስጠበቁ በክብር ወደ ዘላለም ርስት ያቀኑ በመሆናቸው ወደ አንድ አቅጣጫ እየተመለከቱ ይሳላሉ አይን የሰውነት መብራት ናት እንዳለ አምላካችን በማቴዎስ ምዕራፍ 6 እንዲሁም የጠቢብ ሰው አይኖች በራሱ ላይ ናቸውም ብሏል መጽሐፈ መክበብ ምዕራፍ 2 ቁጥር 14 ሌላው ከመልክ ጋር የምናየው አክሊ ለብርሃን ነው ሌላኛው በቅዱሳት ስላት መልክ የምንመለከተው በስዕሉ ባለቤት ራስ ዙሪያ ጸዳ ለብርሃን ወይም አክሊ ለብርሃን በክብ ቅርጽ ተደርጎ መሳሉ ነው ይህ ደግሞ የስዕሉ ባለቤት በቤተ ክርስቲያናችን የቅድስና ማዕረግ እንደተሰጣቸው ያጠይቃል በቅድስ ስላሴና በጌታችን ኢየሱስ ክርስቶስ ላይ የሚደረገው ጸዳለ ለብርሃን ግን የእግዚአብሔር ቅድስና የባህሪው እንደሆነ ለመግለጽ መሆኑን ማስተዋል ይገባል እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተም ቅዱሳን ሆኑ እንዲል ዘሌዋውያን ምራፍ 19 ቁጥር 2 አንደኛ ጴጥሮስ ምራፍ 1 ቁጥር 15 ነገር ግን የመቤታችን የመላእክትም ሆነ የሁሉም ቅዱሳን ጸዳ ለብርሃኑ ከእግዚአብሔር ዘንድ የተቀበሉትን ቅድስና ያሳያል ይሁን እንጂ አንዳንድ ጊዜ ሰራዊተ መላእክት በብዛት ሲሳሉ ጸዳ ለብርሃኑ ላይደረግ ይችላል ሌላው በአራተኛነት የምናየው ማለትም የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ቅዱሳት ስዕላት መለያ ገጽታ ብለን የምናየው ቀለም ነው በቤተ ክርስቲያናችን አብዛኛውን ጊዜ ሳአሊያን የሚጠቀሙባቸው ቀለማት ሰማያዊ ቀይ አረንጓዴ ቢጫ መሆናቸው አንዱ የቤተ ክርስቲያን ስርዓት መለያ ነው ይህ የሆነበት ደግሞ ምክንያቱ አረንጓዴ ቢጫ እና ቀይ በቀላሉ በሀገራችን ከሚገኙ እጽዋት መዘጋጀት ስለሚችሉ ነው ሰማያዊ ቀለም ደግሞ በብዛት ከውጭ ሀገር ይመጣ ነበር ላጲስ ላዙሪ ከተባለ የአፈር አይነት ዱቄቱን በጥብጠው ይጠቀሙ ነበር ከመደብ ከመደብ የለሽ ቀለም ውስጥ ደግሞ ነጭ ቀለም በብዛት ኢትዮጵያውያን ሰአሊያን ተጠቅመውበታል የቀለማቱን መንፈሳዊ ትርጉም ታዲያ ስንመለከት ሰማያዊ ሰማያዊውን ሀብት ገንዘብ ለማድረግ በፈቃደ ነፍስ መመራትን እንዲሁም ትህትናን ያሳያል ይህም ቅዱሳን በትህትና ለመኖራቸው ምሳሌ ነው ቀይ የሰማእትነት የመስዋዕትነትና የነፃነት ምልክት ነው ጌታችን በሸንጎ ፊት ቆሞ የለበሰው ልብስ ቀይ ሀር እንደነበር የማርቆስ ወንጌል ምራፍ 15 ቁጥር 16 ቢጫ ይህ ቀለም እውነተኛነትንና ብርሃንነትን ይገልጻል ማቴዎስ 514 ዮሐንስ ወንጌል ምራፍ 1 ቁጥር 4 አረንጓዴ ከልምላሜ ከጸዴ ጋር ስለሚያያዝ መንፈሳዊ ትርጉሙ መታደስን አዲስ ህይወትን ድህነትንና ተስፋን ያሳያል ነጭ የድር አድራጊነት የንጽህናና የፍጹምነት ምሳሌ ነው ቅዱሳን ዓለምንና ምኞቱን ድል ያደረጉ ልበ ንጹሐን በመሆናቸው ነጭ ልብስ ለብሰው ይሳላሉ ራእይ ምራፍ 7 ቁጥር ሥራ ምዕራፍ መልኮታዊ ክብርንም ያሳያል ለምሳሌ በደብረ ታቦርና በትንሣኤ ስዕሎች ላይ ጌታችን ኢየሱስ ክርስቶስ ነጭ ልብስ ለብሶ ይሳላል ማቴዎስ ምዕራፍ 17 ማቴዎስ ምዕራፍ 28 ጥቁር ይሄ ግን በብዛት ለአገልግሎት አይውልም ሰዓሊያን የሚጠቀሙበት የአንድን ስዕል ተፈጥሯዊ ቅርጽ ለማስያዝ ሲሉ ነው ለምሳሌ የአንገትና የአገጭ መለያ ላይ ለመለየት ይጠቀሙበታል ከቀለማቱ በተጨማሪ መሳያ መሳሪያዎች ብሩሹን ስዕሉ የሚሳልበት ቁሳቁሶች ጨርቅ እንጨት ብራና ሌላም ማጣበቂያው ወዘተ ከአካባቢው ካሉ ከእጽዋት ከእንስሳትና ከማድናት መጠቀም ነው አምስተኛው የምናየው መለያ የኢትዮጵያ ኦርቶዶክስ ተዋለ ርስቲያናችን ስዕል አለባበስ ነው የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ስዕላት ከሚታወቁባቸው መለያዎች አንደኛው አለባበስ ሲሆን ፊታቸው አንገታቸው እጆቻቸውና አገሮቻቸው ሳይጨምር መላ አካላቸው ልብስ ይለብሳል በቤተ ክርስቲያን ስርዓት ማንም ሰው ራሱን አጋልጦ ርቃኑን መሄድ የለበትም ምክንያቱም እርቃንን ማሳየት ከጸጋ እግዚአብሔር የመራቆት ምሳሌ ስለሆነ የክርስቲያን ሰውነት የእግዚአብሔር ቤተ መቅደስ ስለሆነ እንዲሁም የመንፈስ ቅዱስን ማደሪያ በመሆኑ ነው ስለዚህ የእግዚአብሔርን ቤተ መቅደስ የሆነውን ክርስቶስ የተዋህደውን የቅዱሳን ሰውነት የሚወክለውን ስዕል ያላግባ ማራቆት የቤተክርስቲያን ስርዓት አይደለም ይህን አስተምሮ መሰረት በማድረግ አዳምና ሔዋን በጥንተ ተፈጥሮ ነጭ የብርሃን ልብስ ለብሰው ሲሳሉ ከስህተታቸው በኋላ ግን እርቃናቸውን ተደርገው ይሳላሉ ለምሳሌ አክሱም አርባአቱ እንስሳ ቤተ ውስጥ የሚገኘው ስዕል ለዚህ ማሳያ ነው ከዚህ በተጨማሪ አካላቸው ላይ ደም ስራቸው ጡንቻቸው አይታዩም የብረት ልብስም ለብሶ አይሳሉም ምክንያቱም ኃይላቸው እግዚአብሔር ስለሆነ አንድም በመንፈስ እንጂ በጡንቻ ሰይጣንን ድል አልነሱም ና ነው ዳዊት ጎልያድን ሊዋጋ ሲሄድ ሳኦል የሰጠውን የብረት ልብስ አውልቆ ረዴተ እግዚአብሔርን ለብሶ ሄዷል አንደኛ ሳሙኤል ምራፍ 17 በአጠቃላይ ስዕሎቻችን በኪነ ጥበብ ዘርፍ የተለመደውን የተለያዩ ህዋሳትን አካልን ትክክለኛ መጠን ላይጠብቁ ይችላሉ ይህ የሚሆነው ደግሞ ስዕላቱ ውክልናና ሃይማኖታዊ ምልክቶች በመሆናቸው ነው በመሆኑም በቅዱሳት ስዕላቱ ሊተላለፍ የተፈለገውን መንፈሳዊ መልእክት በመረዳት ተገቢውን አክብሮት መስጠት ይገባል ስድስተኛው የቅዱሳት መለያ መለያ ደግሞ ውሱን የእንቅስቃሴ አገላለጽ ነው ውሱንነት ስንል ሰአሊያን የቅዱሳት ስዕላት እንቅስቃሴን የሚገልጹት ወደ አቅጣጫው በማየትና እግራቸውን ወደ ተፈለገው አቅጣጫ በመጠቆም ነው በኢትዮጵያ ኦርቶዶክስ ተዋሪ ቤተክርስቲያን እንቅስቃሴን የሚገልጹበት መንገድ በሁለት አይነት ዘዴ ነው የመጀመሪያው በአይን ነው የፊት አቅጣጫ ሳይቀይር ወይም ደግሞ የፊትን አቅጣጫ ሳይቀይር በአይን አቅጣጫን በመጠቆም ነው ለምሳሌ የጸሎተ ሐሙስ ስዕል ላይ ሐዋርያት ከጌታችን ጋርብረው ያሉበት ማለት ነው ቅዱሳን ሐዋርያት ወደ ጌታችን እየተመለከቱ ቢሆንም በግማሽ ገጽ አይሳሉ ነገር ግን የፊታቸውን አቅጣጫ በአይኖቻቸው ይገለጻል እንጂ ሁለተኛው በእግር ነው የሰውነት አቅጣጫ ወደፊት ሆኖ የእግር አቅጣጫ ግን ወደ ተፈለገው ቦታ የሚጠቁም ይሆናል ሰባተኛ ተራኪ ስእላት መሆናቸው ነው ልዩ የሚያደረጋቸው ኢትዮጵያ ኦርቶዶክስ ተዋሮ ቤተክርስቲያን ስእላት ተራኪ ስእላት ማለት አንድን ታሪክ ከመነሻው ጀምሮ እስከ ፍጻሜው ድረስ ታሪኩን የሚገልጹ ስእላት ናቸው ለምሳሌ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መከራ መስቀልን ሲቀበል የሚያሳይ የመቤታችንን ስደትና የበላይ ሰብን ታሪክ የሚገልጹ ስዕሎች ታሪክ ሌሎቹም ወዘተ በተራኪ መንገድና በቀደም ተከተል የጌታችንንና የቅዱሳንን የሌሎችንም ታሪክ የሚያስረዱ ናቸው ሌሎች መለያዎች ደግሞ የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ቅዱሳት ስዕላት ከላይ ከተጠቀሱት መለያዎች ባሻገር ሌሎች በአለም ላይ የሚታወቁባቸው ገጽታዎች አሏቸው ለምሳሌ በአንድ ድርሰት ላይ አንድ ገጸ ባህሪ ከአንድ ድርጊት በላይ ሲፈጽም አድርጎ መሳል በኢትዮጵያውያን ወግና ባህል መሳል ጥልቀተ አድማስ አለመጠቀም የግርጌ መግለጫ ጽሁፍ መጠቀም ሀረጋትን ለቅዱሳት ስዕላት መለያ አድርጎ መጠቀም እናም ታሪክን መዘገብ ወዘተ ከቤተ ክርስቲያን ስዕሎች መለያ ገጽታ ወይም ደግሞ ገጽታዎች የሚጠቀሱ ናቸው እንግዲህ እግዚአብሔር አምላካችን ለዛሬ ከብዙ በጥቂቱ የቅዱሳት ስዕላትን መለያ በተመለከተ እንደዚህ ለማየት ሞክረናል ከዚህም ቀደም ችም እንደው መደጋገም ማስልችት እንዳይሆንባችሁ እንጂ ፕሌሊስት የሚለውስ ብትገቡ በጣም በርካታ ቁም ነገር ታገኛላችሁ በዚህ በሰብስክራይብ አድርጋችሁ የምትከታተሉ ማህደረ ተዋህዶ እንደው ሰብስክራይብ እንድታደርጉ መገፋፋታችን አይደለም ግን እንደው የቀሩ ነገሮች ቢኖሩ እዛ ላይ ታገኛቸዋሏቸው ሶስት ዓመት ሙሉ ወደ ዘጠኝ መቶ በላይ መርሃ ግብሮች ቀርበዋል እንግዲህ በእነዚህ መርሃ ግብሮቻችን ውስጥ ልታገኟቸው የምትችሏቸው ያመለጧችሁ ያልሰማችኋቸው እጅግ በርካታ ቁም ነገሮች አሉ እና እዛ ላይ ገብታችሁ ልታዩ ትችላላችሁ ለምሳሌ የመቤታችንን ስዕል አንድ ሰው ሲመለከት የለበሰችውን ልብስ እያንዳንዱን የሚያብራራ ሌሎቹን የቅዱሳንም ሁሉ የሚያብራራ የሚገልጽ ስለ ቅዱሳት ስእላት ሰፊ ትንታኔ የቀረበበት መራግብር አለን እሱንም አንድ ላይ ሆኖ ታገኙታላችሁ እንደ ይሄ እንደ መነሻ ሆኗችሁ ወደዛ ገብተን ወደዛ ሄደን የበለጠ የምናጠናክረው ይሆናል ለማለት ለመጠቆም ያህል ነው ይህን ከተለየ ምንጭ አመተን ወደ እናንተ ያደረስ ነው እግዚአብሔር አምላካችን እንግዲህ የቸርነቱን ስራ ሰርቶ ለሁላችንም የምንሰማው ለፍሬ ዛሬ ለበረከት ያደርግልን ቅዱስ ቤተክርስቲያናችን እንግዲህ መቼም ብዙዎቻችን አሁን እንደተነጋገርንባቸው ያሉ ስዕሎች ቤታችን ላይኖሩ ይችላሉ ብዙዎቹ የምንጠቀምባቸው ወይ በካቶሊክ የተሳሉ ወይም ደግሞ ከሌሎች አካባቢዎች ያገኘ ናቸው ሊሆኑ ይችላሉ የቅድስት ኦርቶዶክስ ሳይት ቤተክርስቲያናችን ስዕሎች ግን ከለያየናቸውን ናቸውን ገጽታዎችን የያዙ ናቸው እነዚህም በአብዛኛው በቅዱስ ቤተክርስቲያናችን ስንመጣ የምናያቸው ናቸው በኢትዮጵያውያን የተሳሉ ትክክለኛ ይህንን የተነጋገርንበትን ነገር አማክለው የተሳሉ ናቸው እንግዲህ ባለነው ያለንበት ነው ነገር ቸስ እግዚአር ባወቀ ይቀበልልን ብለን እንጠቀምበታለን እንጂ አንዳንዶቹ በእርግጥም ስተት ያለባቸው ናቸው ለሁሉም ግን አምላካችን በቸርነቱ በልባችን እሱን እንደምናምነውእና ና ለምን ከሱ ጋር እንዳለን ፍቅራችንን ለሱ ያለን ፍቅር የምንገልጽበት ለቅዱሳን ያለን ፍቅር የምንገልጽበት መሆኑን ስለሚያውቅ በዛ መልኩ ይቀበልልን እንጂ እያንዳንዱን የቅዱስ ቤተክርስቲያናችን ስዕሎችን ብንችል ብናገኛቸው ካልሆነም ደግሞ እንግዲህ ያው ባገኘ ነው ቢሆን ደው ለመጠቀም ነው ግን ትምህርቱ ስርዓቱ ይሄ ነው ለማለት ነው ብዙ ጊዜ የቅዱስ ቤተክርስቲያናችን ትምህርት በፈታ ነገስቱ የሚሆን በተለያዩ አዋልድ መጽሐፍት የተቀመጡ ነገሮች ሁሉ በስርዓተ ቤተክርስቲያንም ጉዳይ እንኳ ማለት ነው እንኳን ና በሌላም ባይሆን በሌሎችም ጉዳዮች ሁሉ ይሄን አድርጉ ይሄን አድርጉ ይሄ ነው ስርዓቱ ተብሎ የሚነገሩን ብዙ ነገሮች አሉ እኛ ግን የማንፈጽማቸው ወይም ደግሞ የማናውቃቸው ማለት ነው ካወቅ ናቸው በኋላ እንድናደርጋቸው መጠንቀቅ ነው እንደ ትሆናል ቸግሮናል ካልን ደግሞ እግዚአብሔር አምላክ ወደዛ እንዲያደርሰን ልቡን እንዲሰጠን የቸርነቱን ስራ እንዲሰራልን እንደ ፍቅሩ ብዛት እንደ መሻታችን አይቶ እንዲሰጠን ነው መለመን መማፀን ያለብን ና በዚህ መልኩ ቅዱስ ቤተክርስቲያናችን እንቀጥ ያለውን ትምህርቷን ታስተምረናለች ትነግረናለች እና እኛም ይሄንን ነው እንግዲህ እያጠየቅን ቅዱሳት መጽሀፍት የሚነግሩንን የቤተክርስቲያናችን ስርዓት የሚያስተምረንን ወደ ሁላችን ምልቦና ሱ ያሳድርልን ዘንድ የምንሰማው የምንከታተለው ይህንንም አጠንክረን እንቀጥላለን በቀጣዩም እንደዚሁ በሌላ ምራ ግብራችን መድንለም ኢየሱስ ክርስቶስ እድሜና በድሮ እንመለሳለን ከሀምሌ 16 እስከ 30 2007 ዓ ም ታትሞ ከነበረው የስማ ጸድቅ ጋዜጣ ነው ይህን መልክት ወደ እናንተ ያደረስ ነው ከዚህ ቀደም ደግሞ ያደረስናችሁ በተለይ ቅዱሳት ስርዓትን በተመለከተ የተጻፈ መጽሐፍ ነበር ከሱ ላይ ዘርዘር ያለ ሁኔታዎችን አቅርበናል እንግዲህ ወደዛ እየገባችሁ መከታተል ትችላላችሁ ለዛሬው የቆየን የቀጠሮ ሰዎች በለን አሁንም አምላካችን በችርነቱ ህዝባችንን ሀገራችንን በአይነምረቱ ይመልከትልን ደጉን መልካሙን ጊዜ ያቅርብልን ፈታኞቿን ከግሯቿ በታች ያስገዛልን እኛንም በሃይማኖት አጽንቶ በምግባር አቅንቶ ከሱ ጋር ውለን ከሱ ጋር አድረን ቀኑም ሙሉ እግዚአብሔርን በመፍራት ኑር ነው እና እሱን እየፈራን ያቺን የመንግስቱን ለመረስ እንድንበቃ መድን ያለም ኢየሱስ ክርስቶስ እንደ ፈቃዱ እንዲያመላለሰን የቸርነቱ ስራ እንዲሰራልን የሁላችንን መጨረሻ እንዲያሳምርልን ፈቃዱ ይሁንልን አቤቱ አንተን መፍራትን በልቦናችን በጓም ልኮትህንም በህሊናችን ጨምር የቀጠሮ ሰዎች በለን ነው